መስቀል ፌስቲቫል ኢዝ ቬሪ ቬሪ ኢምፖርታንት ፎር ሚ የመስቀል ክብረ በዓል ለኔ የተለየ ቦታና ጥቅም አለው ምክንያቱ ደግሞ በዩኔስኮ ከማይዳሰሱ ቅርሶች ውስጥ አንዱ መሆኑ ነው አዲስ አበባ በሚገኘው የዩኔስኮ ተቋም ውስጥ ነው የምሰራው መስቀል ከኢትዮጵያ አልፎ ለዓለም ህዝቦች ትልቅ ዋጋ ያለው በዓል ነው በኢትዮጵያ ለሰባት አመታት ቆይቻለሁ የዘንድሮው በዓል ስታደም ለሰባተኛ ጊዜ ነው በቱሪዝም ረገድ ትልቅ የቱሪስት መስህብ መሆን ይችላል ኢትዮጵያውያን ይህንን ደማቅ አደባባይ በዓል ለዓለም ማስተዋወቅ ይገባቸዋል They will see something a lot more than just a tourism My name is Safia and I feel really honored to be a part of this Sofia Balalo እዚህ በዓል ላይ በመታደሜ ክብር ይሰማኛል ከኢትዮጵያ የተለያዩ አካባቢዎች የመጡ የበዓሉን ታዳሚዎች በህብረ ቀለም አሸብርቀው በዓሉን ሲያከብሩ አይቻለሁ በዚህ በጣም ተገርሚያለሁ ከዚህ ቀደም እንዲህ ያለ ግሩም የአደባባይ ላይ ሁነት አይቻለውም I'm living here now my husband is Ethiopian ኑሮዬ እዚው ኢትዮጵያ ውስጥ ነው ባለቤቴ ኢትዮጵያዊ ነው የመስቀል በዓል በጣም ከመወዳቸው በዓላት ውስጥ አንዱ ነው ህዝቡ ደምቆና ተውቦ አደባባይ ላይ የሚያከብረው ክብረ በዓል እንደመሆኑ በዓሉን በጉጉት እንደጠብቀው ያደርገኛል የክርስትና እምነት ተከታይ ላልሆነ ሰው ራሱ በዚህ በዓል ላይ የሚታየው አንድነትና ፍቅር በዓሉን የተለየ እንዲሆን ያደርጋል ስለ ኢትዮጵያና ስለ ኢትዮጵያውያን የማያውቁ የውጭ አገር ዜጎች ይህን ክብረ በዓል እንዲታደሙ መክራለሁ to see how people are dancing and singing ህዝቡ በበዓሉ ላይ የሚያሳያቸው መዝሙሮች በጣም ያስደስታሉ እዚህ ባየሁት ሁሉም ነገር ተደንቀያለሁ በዚህ በዓል ላይ ስገኝ ለመጀመሪያ ጊዜ ነው ህዝቡ በዓሉን የሚያከብርበት መንገድ በጣም ግሩም ነው ወደ ሀገሬ ስመለስ እዚህ የነበረኝን ድንቅ ጊዜ ለቤተሰቦቼና ለጓደኞቼ እስካሳያቸው ጓጉቻለሁ እንደሚወዱት አልጠራጠርም ቀጣዩን በዓል ደግሞ ከነርሱ ጋር እመጣለሁ ብዬ ተስፋ አድርጋለሁ ይህን ድንቅ በዓል ለዓለም ለማስተዋወቅ ኢትዮጵያውያን ትልቅ ስራ መስራት ይገባቸዋል እላለሁ It's all new to me and I'm just taking everything